ملاون يا كريستنا من تكتايوتشن بيالا تشوبت انكوان ليسوس كريستوس يا لدات يا جنى بقال بسلام باتينا درساتشو لما لاتنو دالن كبراتنا كبرانتا ملكاشوشاشن ليو يا بقال انجدا هزن لاتشو كاربنا زاري انجدا شنادرغن يكابزنو بزوتشم تودوت كافت عربتاش لبركاتا ممتنوش فوس مكنياتي هونو يهكمنا بالمويانا تشو أربع متاتن بهكمنا مويانا ولا يسال الفوال كسلساشي بلاي كدو تقناوشنا من دزيو يهكدو كمنا أقلي لطوشنا بمستقات يتاوك ألو دكتر كلمو دستا هنقداتشن نيهون ألو دكتر ترياتشنا ناكبرو وزيد رسلمتو كنياغار كويتا لما درك فكادين ياسلوهونو بكرميا كلبنو عمسكينو እንም እድሉን ሰጣችሁ እዚህ ከእናንተ ጋር ለመሆን በመብቃቴ ከልብ አመሰግናችኋለሁ ስለገኘነው ደስ ብሎናል እንግዲህ ባለም ነው የገና ባለም ነው ያከበረን ምን ገኘውና እስኪ ባልባል ከሚሸቱ ንግግሮች ወሬዎች እንጀምር የህክምና ባለሙያ እንግዲህ ብዙም ጊዜ ባለም ሲሆን በስራም ያሳልፍበት አጋጣሚ ብዙ ነው ይባላልና በቅድሚያ እንኳን ለገና በዓል አደረሰዎት ይያልኩ ባልና ስራን እንዴት ያገናኙታል ከሚለው ጀምርስኪ የከምና ስራ በርግጥ ከበዓል ጋር አይሄድም ሰው በዓል ሲሆን መብላቱን መጠጣቱን ማረፉን ወይ ሌላ ቦታ መሄዱን ሊያስብ ይችላል የከምና ስራ ላይ ያለ ሰው ግን በበዓሉ ቀን ጭምር ስለበሽተኞቹ ያስባል ከዚያ ውጪ መሆን በጣም ያስቸግራል እና በዓል ለማክበር ከፈለገ ያስቀድሞ ሌላ ሰው አዘጋጅቶ እቺን ቦታ ይገለይ ሸፈን እቺን ቦታ ይገለይ ትሸፈን ብሎ ነው በዓል ማክበር የሚችለው ያማ አልሳካ ብሎ ካለና አስፈላጊ ከሆነ በዓሉን አቋርጦ ስራ ላይ ሊውል ይችላል ስለዚህ በአካል እንኳን እንደው ወደ ራፍት ቦታ ራቅ ያለ ቦታ ቢሄድ አይምሮ ሁሉ ጊዜ በሽተኞቹ ጋር ነው ያለው በተለይ ቀዶ ጥገና ህመምተኞች በበዓሉ ቀንም ሆስፒታል ውስጥ ይገኛሉ ስለዚህ ይገለት እንዴት አደረ እንዴት አደረች ያ ነገር እንዴት ሆነ የሚለው ሐሳብ ከኛ ጋር ይሄዳል በዓሉን ስናከብርም ከአይምሮአችን አይጠፋም ማለት ነው እውነት ነው ስለዚህ አይለይም ኦኖም ግን ያያለም በዓልን ከቤተሰብ ጋር ከጓደኛ ጋር ከህዝብ ጋር ማሳለፉ ተገቢ ነውና ሁለቱም ጋር ለማዳረስ ግዚያችንን ሙከራ እናደርጋለን ማለት ጥሩ እስኪ ዶክተር ቀለሙ ከባላት መካከል ልዩ ስፍራ ሰጥቶ የሚያከብረው ከቤተሰብ ጋር የሚያሳልፈው በዓል አሁን ገና ነው የኢየሱስ ክርስቶስን ልደት በዓል ክርስትና እምነት ተከታዮች ያከብራሉ ከዛ ባሻገር ልዩ ስፍራ ሰጥተው ኢትዮጵያውያን እንደሚታወቀው ብዙ በዓላትን ያከብራሉና ከነዚህ መካከል ዶክተር ቀለሙ ለዩሱፍ ራሚ ሰጣቸው ባላቶች ካሉ በዚያው አጋጣሚ እናወራ ከባላት ሁሉ ትልቅ ስፍራ የሚሰጠው ለገናና ፋሲካ ነው ሁለቱ የተያያዙ ናቸው በዘላ በእግዚአብሔር ዘላለማዊ እቅድ ጌታ ኢየሱስ ክርስቶስ ሥጋ ለብሶ አምላክ ሆኖ ይያለ ፍጹም ሰው ፍጹም አምላክ የሆነው ወደ ምድር መጣ ያ የመጣበት አቋን እንግዲህ መወለድ ተብሎ ነው እሱ ገና መወለዱን ሳይሆን በዘላለም ነበር ያለ የነበረ አልፋ ኦሜጋ ነው ግን ስጋ ለብሶ በልጅ መልክ ወደዚህ ምድር የመጣበትን ሁኔታ እጭክ በጣም አስገራሚና አስደናቂ ስለሆነ ያም ደግሞ እግዚአብሔር የሰው ልጅ ከኃጢአት የምድንበት ነው ከሞት የሚያመልጥበትን መንገድ ስላዘጋጀ የዚያ ጅማሮ ስለሆነ በጣም እጅግ ልዩ በዓል አድርጌ ነው ማከብረው ሁለተኛው ትንሳኤ በዓል ጌታ ኢየሱስ ክርስቶስ ባይሞት የደም ዋጋ ባይከፍል የሰው ልጅ ሊድን አይችልም ስለዚህ የኃጢአት ዋጋ በእኛ ምትክ መስቀል ላይ ተሰቅሎ ለመክፈል የመጣበትና ያ በዘላለም እቅዱ ያለው የተፈጸመበት ስራሃቱ እግዚአብሔር ያቀደው ነገር የተፈጸመበት ጊዜ ስለሆነ
እንደገና ከኛ ማንነት ከህይወት ከነፍስ ጋር ከዘላለም ህይወት ጋር የተገናኘ ስለሆነ ትልቁ በዓል እሱ ነው። ጥሩ ዶክተር ቀለሙ ወደ ኋላ ለመልሶትና ወደ ልጅነት ልወስዶት ነው። ወለትና እድገቱ ላይታስወዶ ኦሶና አካባቢ እንደሆነ ነው የሚታወቀው። በልጅነት ጊዜዎትን እንዴት አሳለፉ? ትምርትስ የት የተከታተሉ ሚሉ ጉዳዮችን ቢያካፍሉ። አሁን እነሱ ነው ተወልጄ ያደኩት እዚሁ ላይታስወዶ ኦቶና ሆስፒታሉ አጠገብ ነው ተወልጄ ያደኩት። እና የመጀመሪያ ትምርቴን የተማርኩት ኤስአይኤም ሚሽናይ ሱዳን ኢንተሪየር ወይምዋላ ሶሳይቲ ኦፍ ኢንተርናሽናል ሚሽን ተብሎ በቃለ ህይወት ቸርች ቤተክርስቲያን በኩል የተከፈተ ትምርት ነበር። ትምርት ነበር ያ ትምርት ቤት ለብዙዎቹ የወላይታ ልጆች በጣም ባለውለታ ትምርት ቤት ነበር። እና እስከ 8ኛ ክፍል እዚያ ነው የተማርኩኝ። እና ከዚያ ከተማርኩ በኋላ እንደገና ሃይ ስኩል ግማሹን እዚሁ ወላይታ ሶዶ ከተማ ግማሹን ደግሞ ደብረ ብርሃን የምትባል ከተማ ተምሬ ነው ጨርሼ ወደ ዩኒቨርሲቲ የገባው። አስተዳደጌ ከልጅነት ጀምሮ እግዚአብሔር ስራ ወዳድ አድርጎኛል። በጣም ስራ ወዳለሁ። የጊዜ ጉዳይ በደንብ የገባኝ ሰው ነበርኩ ከልጅነት ጀምሮ። ጊዜን ወይ በትምህርት ወይ በስራ ነው ማሳለፈው። እንዲሁም ማሳለፈው ጊዜ አልነበረኝም። እና ልጅ ሆኜ የበግርባታ የዶሮ እርባታ ምናምን ሁሉ ነበርኝ። ነሽ ወደ ንግዱ ሊያመዝኑ ነበር? አዎ ከትንሽ አይ ሳይሆን የጠንካራ ሰራተኝነት ጅማሮ እዚያ ላይ ነበር ማለት ነው። ስለዚህ ራስን በመቻል ሌላውንም ወደ መርዳት ህይወት መድረስ ይችላል የሚል ነገር ከልጅነት ጀምሮ ስለነበረ የልጅነት ጊዜ አብዛኛው በጨዋታ ሳይሆን በስራና በትምህርት ነው ያለፈው ለማለት ነው። ጥሩ። የህክምና ሙያው አዲስ አበባ ዩኒቨርሲቲ ነው የተማሩት? የህክምና ሙያዬን የመጀመሪያውን ዲግሪ አው አዲስ አበባ ዩኒቨርሲቲ፣ ሁለተኛውንም ዲግሪ በአዲስ አበባ ዩኒቨርሲቲ፣ ሶስተኛውን ዲግሪ እንግሊዝ ሀገር ነው የተማርኩኝ። ምን ላይ ነበር ስፔሻላይዝ ያደረጉት? ቀዶ ጥገና። ቀዶ ጥገና ጀነራል ሰርጀሪ ነበር ጥቁር አንበሳ በሁለተኛ ዲግሪ የተማርኩኝ። ከዚያ ደግሞ በእንግሊዝ ሀገር የተማርኩት ያንን የበለጠ የሚያዳብር ትምህርት ፕላስቲክ ሰርጀሪ የሚባል ነው። ፕላስቲክ ሰርጀሪ ብዙ አይነት ነው። ከዚያ ዋናው ሲወለዱ በትክክል ያልተፈጠረ የሰውነት ክፍል ካለ እሱን ማስተካከል፣ ወይም ደግሞ ፊት ላይ አመቺ ባልሆነ የሰውነት ክፍል ላይ የካንሰር በሽታ ካለ እነዚያን ቆርጦ አውጥቶ እንደገና አስመስሎ መስራት፣ ያንን የሚመስል ነገር ስለሆነ እሱን ነው በሁለተኛ በሶስተኛ ዲግሪ የተማርኩት። በጣም ጥሩ። ወይታችን ይቀጥላል። ክብራትና ክብራን ተመልካቾቻችን፣ ልዩ የበዓል እንግዳ ሰዓታችንን ነው በመከታተል ላይ የምትገኙት። በርካቶች የምታደንቁትን ዶክተር ቀለሙ ደስታን በዛሬው ዕለት ጋብዘን ከእርሳቸው ጋር ቆይታ እያደረግን ነው የምንገኘው። ስለ ልጅነት ህይወታቸው፣ በስራ ዓለም ስለሚያሳልፉት ጉዳይ ከኛ ጋር እየተጨዋወቱ ቆይታ እያደረጉ ነው የሚገኙት። እስኪ እንመለስና ዶክተር፣ እንግዲህ የሰው ልጅ እያለ የሚመኘው ብዙ ነገር አለ። ሳድግ ይሄን ሆናለሁ ብሎ ብዙዎች የልጅነት ራዕያቸውን ወደፊት ደግሞ ምን ሊሆኑ ይችላሉ የሚለው ወይ ሊሳካ ይችላል ላይሳካም ይችላል። እና እንደ እርሶ ልጅ እያሉ ምን የመሆን ምኞት ነበሩት? ወይንስ አሁን የሚሰሩትን ሙያ ያለሙ ነበር? ምኞቴ ከ14 ዓመት እድሜ በታች በነበርኩበት ጊዜ ስመኝ የነበርኩት በቃ በትራክተር የማርስ ገበሬ ለመሆን ነበር። አለማ ዩኒቨርሲቲ ገብቼ በዚያ በኋላ ትራክተሮች ነው ይኖሩኛል፣ ሰፊ መሬት ይኖረኛል እና እርሻ አርሳለሁ የሚል ምኞት ነበረኝ። ግን 14ኛው ዓመት እድሜ ላይ አንድ ቀን ከትምህርት ቤት
متچه کبتوچی یاگر کوی آن دوست آمیت هم میسو که ود برکشی تشکمو سالفوایو سو یوبت آم دستک ایوستن داله و کا مسماتی چل نبر استون تکتیه اتونا هسپتالات اگه بینو یا دنبرتینیانن از جاگ بام دکتروسی مرمرایو یه بشه تا اون سمت نگرایو انجیتی تات فال نا اپراسیون اسفلیگال تباله که از جاک ارمزگی جیت هدرگو اپراسیون سیارگو به وچی با کل مجبات سلام میفکر به وچی با کل زوری اپراسیون سیارگو آیو به ما گستو میت چه سویو ات اینجا بتن سلایو اندگنا سویو به سلام بت اینجا تو آیو نه بکه اینن سرا منو میسرم نزی فرنجوش باهی متو اینی نسون متکات فلگالو یه من لگر و دائم روی متانا دیابی روی بکانی کمن ناسرا مرچالویه یانه نویت من یوت. ترو سلزی دکتر بایهانو حاکم بایهانو من البته کدومیالو نیه گبرناون نگر اینو کرونا بر ولم مسابین چلان. آو اونه اثنو لمن دنو کالی چند نتیجم رو یه گبرناون نگر رو تام از آت وقتی نودالو آره مولو سایکر انتنه انتریستنی سیبال فلگوتی نیسیبال نه یاره ما آب کالو راسوی گرمی نه یه گفتنش را آهنم که لبیال تفانو نه بزو یه مکر کویالو اثر گرال به سوزوریه ترو آهنم اسکیوی ملص نیبال نه آهادو بلو بسرالم اکمن ناون آن دبلوی جمرود یه تنامشی نمبر کمن نه جمر کوت آرمان چه اسپتال لکه تمرتن سی چرس ایا کوی منگستن آرمان چه مهدی فلگالو امل صدو تو رو نیت حالا آل نبر میانه نیم دکم بکی وقت آلن بیه راسی انتن سر آل کوی ولی صدو من بتات حال فلگم یعنی میشون آیانو چوله قال کن سلزی میشن او یان یه چی تمرت آچون تمرو متو یاگلگلو یالوت به اوقاتی اتشارلون آچون ام نسل نبرین آرمانچ یه نوریجان میشن نبرونا از جاهد کنی اون اتیم وقت آم تروگزی نبرین از بین ماگلگل کنی لرنیم به بکی تمرت کازی آگینیو لزی آرمانچ این حزب بزوب و تازور ریاگل گیالو یعنی به زمان وی نبرو منگست اندیام نچو فرنچی بلو سعیمو شل مونیال جا کجا و حالا سودی تمرو کجا و حالا ود تمرت بیتند دگرنا تو کرام بسات تمر لسکینی از اینورسی یه دیره مرکات تمرتین بکردو دگرنا چرشه اندگرنا ود آرمانچ هرکوی نیاتم گدی تاسل نبره یا استمرونی نسوس لنه برو هر کنی از یا تنش این داغل اگل کنی من گست یتمر درست دی انا ود انگلیز آگر هر کنی که انگلیز ملس گین هل لگزی انگلیز آگری یا لولایت تا هزب بکی آگل گلو تال ست اومی مل شکم سلنه برین لکن دمت تاو عدس آبا بزود دلی یا لین امریکان آگری مهد دلو یا لین انگلیسی هم اگر تو دلیل این کات تا ولایت هانو میرو بیه گیم بیه ولایت هانو متام دستمی لوسانی نبره برکاتو چه میته دستو بات رسو که من نسیجم رو لجیاله نیام من نستاوساله ولایت هانا کابلای یرسوسم بسپاتی تا وقت بات که من نسیب بال کرسوسم گر میآز باتن وقت سلام من نستاوس نونا نزاعیات و چنگری جیب بدم برکات توش یاد دادوت به کمینا ایتقال جلوبت وقت ناونا کذاب حالا بر لگزی لیلچ یا کریستیان اسپیتال لایمی مسرات قط آمینه برا کاتولو هندگ موشش من نیکابی فایا اسپیتال به تمساسای یا جل جلوی کنیالونا این یاونسکی کاتولو هالونگزی ولتون اتارال کم بر ناورا اتونا اسپیتال یالو دایرکتر نبر کنی اسچه کاری گیزه نبر سر راتی نوچو انجام مرکوت باشته یان ماکبرین نه نه بسیار دیسپلین لامادرک بزوم کرار کنی
እዚያ አንድ ምኞት መጣ እግዚአብሔር ምራይ ሰጠኝ አንድ ምሳሌያዊ የሚሆነ ሆስፒታል እዚህ ከተማ መኖር አለበት የግል ሆስፒታል በያሰብኩኝ ስለዚህ ክርስቲያን ሆስፒታል በዚያ ነው መጀመሪያ በልቤ ነው የተወለደው ከዚያ በኋላ እግዚአብሔር ረዳኝ ከኔ ጋር በፊት ተውቁ የነበሩትን ምሽናውያን ጠራዋቸው መጀመሪያ አልተስማሙም ነበር እነሱ አንሰራም የኦቶናን ሆስፒታል መልሰን እንውሰድ እንጂ አዲስ አንሰራም አሉ እንደማይሆን ነገርኳቸው እሺ እናንተ ካላችሁ እንጠይቅ ብዬ ጤና ጥበቃ ሚኒስቴር ሄጄ ጠየቅኩኝ እንደማይሆን ገንዘብ ባጀቱን ስጡን እንጂ አይሆንም አሉ ይሄው አይሆንም በያልኩኝ እነሱ እስከሚቀበሉ ድረስ በራሴ ጀመርኩኝ ክርስቲያን ሆስፒታል ክርስቲያን ሆስፒታል ከዚያ ከተወሰነ ጊዜ በኋላ ዶክተር አዶልፍ ያው ኦቶና ሆስፒታልን የገነባው እሱ ነው ደብዳቤ አንዲት ደብዳቤ ጻፈ እግዚአብሔር የሰጠህ ራእይ ትክክል ነው ከጎንህ እቆማለሁ አሉ እሺ አልኩኝ ወዲያው መጡ እና ሆስፒታሉ ተሰራ በዚያ ሆስፒታል አገለገልኩኝ ብቻኛ ሐኪም ሆኜም የሰራሁበት ረጅም ጊዜ ነበረ ያ ጊዜ አልፎ በቂ ሰዎች ፈረንጆችም አበሾችም ከተፈጠሩ በኋላ የቀዶ ጥገና ድህረ ምረቃ ተማሪዎችንም ካስጀመርኩ በኋላ እንግዲህ ከዚህ የመሄዱ ነገር አስገዳጅ የሆነ ነገር በልቤ ተፈጠረ እና ወደ ሻሸመኔ ሄድኩኝ ሻሸመኔ ፈያ አጠቃላይ ሆስፒታልን ሰራው አሁን እዚያ ያገለገልኩ ነኝ በማከል ቀድም አንስቻለሁ እንግዲህ የወላይታ ህዝብ በተገኘው አጋጣሚ ሁሉ ይጠይቁኛል እዚያ ድረስ መጥተው ይጠይቁኛሉ ያገር ሽማግሌዎች እግዚአብሔር ሰጠን ሰው ሆነ ይያለ ለተተን ሄድክ የሚል ነገር ነበራቸው እና እንደገና በነ ዳጋተው ጊዜ አስተዳደሩ ራሱ ጠራና ቦታ ሰጡኝ ዩኒቨርሲቲ አጠገብ እንደገና ቲቺንግ ሆስፒታል የማስተማሪያ ሆስፒታል ብዙ ስፔሻሊስቶች ሊፈልቁ የሚችሉበት ትምህርት ቤት ከፍታለሁ ብዬ ወስኛለሁ በዚህ እድሜ እና አሁን ጅማሬው ላይ ነው ያለሁት ትልቅ ራእይ ነው ቲቺንግ ነው ያስተማረ ህክምና የመስጠት አለ ነው የህክምና ትምህርት ቤት ይኖራል ስፔሻሊቲ ሁሉ የሚማሩበት ከሌላ አፍሪካ ሀገሮችም ተማሪ ሊቀበል በሚችልበት ደረጃ ነው ያሰብኩ ያለሁት። ትልቅ ራይ ነው ስኬታማ እንዲሆን እኛም ምኞታችን እንገልጻለን። ትልቅ ምኞታችን ነው። እንግዲህ ወደ 60 ሺህ የሚደርሱ ቀዶ ህክምናዎችን ማድረግ ችለዋልና ቁጥሩ እጅግ በጣም አስደናቂ ነው። በርካቶች ተፈውሰዋል ከፈጣሪ በታች በርሶ እርዳታ ከርሶ ጋር በሚሰሩ ሌሎች ሐኪሞችም ድጋፍ መፈወስ መዳን ችለዋልና ከነኚ ከ60 ሺዎቹ መካከል ይሄንን ቀን አልረሳውም የሚሉት ቀዶ ህክምና በተለየ መልኩ የሚያስታውሱት ይኖር ይሆን? በጣም አስቸጋሪ ነው እሱ ለምን ቢባል ከብዛቱ የተነሳ የብዛቱስ በየስል ይሄ 60 ሺ ማለት ሳይሆን ሁሉንም እንደ አዲስ ነገር እንደ ትልቅ ስራ ነው ምን ጀምረው አንድ ኦፕሬሽን ስናደርግ በዚያ እግዚአብሔር ይረዳን ያው ስኬት ስናገኝ ጎሽ ይሄ ነገር እንዲያስብ የነበር ግን እግዚአብሔር ረዳኝ ወይም ደግሞ የዚህ ሰውዬ እድል የመዳን እድሉ 25% ነበር ወይም 30 ወይም 40 ወይም 50 ነበር እግዚአብሔር መልካም አደረገለት እኔም ተሳካልኝ ብዬ ያልኳቸው ከቁጥር በላይ ስለሆኑ በአጠቃላይ ስራው አስተሳሽ ነበር ሀዘንተኛ የሚያደርገን አንዳንድ ጊዜ አለ ያልጠበቅነው ነገር ወይ በማደንዘዣ በኩል ይመጣል ወይ ደግሞ የበሽታው ተፈጥሮ ይሆንና ማይ ወጣ ጉድጓድ ይሆናል እንደዚህ አይነቱ ጊዜ በጣም አሳዛኝ ናቸውና እነዚያ ቀናቶቹ ግን አጭር ናቸው በጣም ትንሽ ናቸው ቁጥሮቹ እነዚያ ቁጥሮች ትንሽ ስለሆኑ እኛ በትልቁ ቁጥሩ ሆነን ደስታ እየተመገብን ነው ምን ቆየውና ብዙ መልካም ቀናት ወሽ የዚህን ሰው የሸክም አቃለልኩ ብዬ ደስተኛ የሆንኩባቸው ጊዜያቶች በጣም ብዙ ናቸው አንድ ግን እንደው ማልረሳው ነገር አለ አንድ
يا بيتاچن يا ولاچن تعلق يونه وندماچن موته اني بمزرابت اوتنا هوسپيتال موتهنا اسكرينون ود بيت وسدو بيي سراين قتلكوين يان كان اوبريشن ياركواچو سويتش بتلي عند يا كاتاراكت اوبراسيون ارغي لرجيم غزي اهون علايون سويون لبزو عمتات كاتما وس بايو قطر بقى انديت استنيا ليهون كوين نا بتام دستا ميمغب سرا نو سرا اونات نو نا براسي دغمو قدميا لزيا سو يسدچي يان كان اسو مايت مشالو لني بتام اجيك بتام تلك دستا نبر مياتم سراي እሱን የሚጨምር ነበርና ብዙ ትምርት ከዚያም ከዚህም ስለተማርኩኝ ሰው በለለበት ጊዜ የአይን ቀዶ ጥገና ማረክ ነበር። አዎ ደስ ይላል። ገጠመኝ ሲኖሮታል የማይረሱት አጋጣሚ ከምና እንግዲህ ከብዙ ሰው ጋር ያገናኛል መርፌ የሚፈራ ሊኖር ይችላል ሌላም ሌላም ሊያጋጥም ይችላልና እንደው ፈገግ የሚያሰኝ ገጠመኝም ካለ አገጠመኞቹ በርግጥ ለፈገግታ የሚሆኑ አይደሉም። አንዳንዱ በጣም በቀላል መዳን የሚችል ሰው አስረድተን አስረድተን አልገባ ብሏቸው ችግር ውስጥ ምገቡ አሉ። ከዚያ በኋላ ጊዜ ካለፈ በኋላ አድኑኝ ብሎ መመለሱ አሉ። የዚያ አይነቱ አሁንም ቁጥሩ አነስተኛ ነው እንጂ ያጋጥማሉ። ለምሳሌ ያህል ካንሰሩ ከተሰራጨ በኋላ ነምጣት እንቅርት ላይ እንቅርቱ ወደ ካንሰር ይቀየርና መተንፈስ አቅቷቸው ሲመጡ መቀላሉ ምስማር ወቅቷቸው ወይም ደግሞ ትንሽ ቁስል ኖሮ ጋንግሪን የሚባል በሽታ አለ ገና ታች ይያለ እግሪ ይቆረጥ ሲባል እምቢ ብሎ መጥቶ ሌላ ሰውነት ጋር ያከገባ በኋላ መጥዋል። ለዚህ አይነቱ ገጠመኞች እጅግ በጣም ሀዘንተኛ ያደርጋል። መርዳት ስንችል የሰውየ አይምሮ በእኛና በሰውየ ማከል ግድግዳ ሆኖ አለመቻላችን ያሳዝናል። ምክንያቱም ማስገደድ አይቻልም ህክምና ህክምና በመርጫ ነው ሶ ለመኖርም ለመሞትም ራሱ ስለሚመርጥ የግል ውሳኔ ስለሆነ። መልካም ክብራትና ክብራን ተመልካቾቻችን የባልዩ እንግዳ መሰናዶ ሰዓታችንን ነው በመከታተል ላይ የምትገኙት። በድጋሚ በያላችሁበት እንኳን ለገና በዓል በሰላም በጤና አደረሳችሁ ለማለት እንወዳለን። ቆይታችን ይቀጥላል ከዶክተር ቀለሙ ደስታ ጋር ከስራ ዓለም እንደዚሁም ደግሞ ከግል ህይወታቸው ጋር የተያዙ ጉዳዮችን ደስ በሚል ሁኔታ እያካፈሉን ነው። እስኪ ዶክተር አሁንም ስራው ላይ ያሉ ጉዳዮችን በጥቂቱ እናንሳና ህክምና እንደሚታወቀው ከፍተኛ ጥንቃቄ የሚሻ ከሰው ነፍስ ህይወት ጋር የተያዘ ስራ ነው። ተምሮ ሲመረቁም መሐላ ገብቶ ለፈጣሪም ለሰውም መሐላ ገብቶ የሚሰሩት ስራ ነውና ከባዱ ነገር ምንድነው? ይሄኛው ነገር ከባድ ነው ብሎ የሚወስዱት ለትምርተም እንዲሆን ህክምና ሙያ ላይ ከባዱ ነገር ምን ነው? ከባዱ ነገር ቅድመ ዝግጅት ካለ አንድ ቅድመ ዝግጅት ስል በእውቀት ደረጃ በመሳሪያ ደረጃ እና በስነ ልቦና ደረጃ ሰው ቅድመ ዝግጅት ካደረገ ከባድ ነገር አይሆንም። ከባዱ ነገር ሰውየው ከአቅሙ በላይ በሆነ ነገር ሊሰራው በማይገባው ስራ ውስጥ ሲገባ ነው ችግር የሚመጣው። ያ ሲሆን ከባድ ነው የሚሆነው። ግን ቅድመ ዝግጅት በትምህርት የትምህርት ቅድመ ዝግጅት ካለ ከተማረው ሙያ ጋር ግንኙነት ያለው ስራ ከሆነ ደግሞም ድጋፍ ሰጪ አካላት በብቃት ካሉ ሁኔታው ከተመቻቸ ስራው ከባድ አይደለም። ለምሳሌ እኔ አሁን ጭንቅላት ከፍቼ ለስራ ብዬብል ከባድ ነው የሚሆነው ለኔ። እኛቱም ቅድመ ዝግጅት ያረኩት የትምህርት ቅድመ ዝግጅት እሱ ላይ አይደለም ማለት ነው። እና በተፈቀደልኝ የሙያ ክበብ ውስጥ ወኛ ከሰራው ከባድ ነው ብዬ የምለው ማለት ከባድ አይደለም የምለው ነገር አይደለም። ግን እያንዳንዱ ለርዳታ ሊሰጥ የሚቻልበት ሁኔታ ነው ያለው ብዬ ነው ማለት ነው። ጥሩ
social life ga aschegari miyonebeten agatami bizu gize linastawus inchilalen betele le betse misett gize aynorem sitaru tolo fetno mehednaw lik inde wutdirna nibelhonna social life ga yallon kibdet ndet igelsutal social life በጣም አስቸጋሪ ነው እንዳየሁት ከሆነ ለምሳሌ አለዚ ሶዶ በሚሰራበት ጊዜ አሁንም ይከሰታል ከኔ መኖሪያ በሶስተኛ ድንበር ላይ ያለ ሰው ሞቶ 15 ቀን ቆይቼ ነው የሰማሁት ምክንያቱም በሙሉ ሰዓቴ ስራዬ ስለሆነ ሌሊት ገብቼ ሌሊት ወጥቼ እዚያ ስራ ላይ ስለሚቆይ ለክሶ ማልደርስበት በጣም አሳዛኝ ነው። ለክሶ ለመድረስ ምኞቱም ብዙ ማን ፍላጎቱም ብዙ የለኝም ለክሶ የመድረስ ምክንያቱም ሰው በህይወት እያለ ነው መርዳት የሚፈልገው ነው። በገንዘብም በህክምና በምንም በህይወት እያለ ብረዳው ነው ደስ የሚለኝ። እዚህ ደግሞ ሰው ያወቀ የሚያውቀው ሰው አስክሬን ከሆነ በኋላ ነው የሚከበረው ትልቅ ክብር የሚያገኘው። ያ እኔ ጋ የለም። ሌላው ችግር ብዙን ጊዜ ማየው በሶሻል ነገር አብሮኝ የሚሰሩ ድጋፍ ሰጪዎቹ እድር ውስጥ ስለሚገኙ ወዲያውኑ ስራ ጥለው ይሄዳሉ። እና እሱ በጣም ትልቅ ከባድ ችግር ስለነበር ሄጄ ለእድር ዳኞች አቤት ያልኩበት ጊዜ አለ። በቃቸው አስታግሱልኝ ማለት አው እና አንተ በቃ ጽፈ ከላክ እንቀበላለን አንተን ደግሞ አንጠብቅም እንዴው ዝም ብለ ተመስገብና እንትበል ብሎኝ አንድ ድሩስ ገብቻለሁ በህይወት ድሩስም አልነበረ ባባልነት እንዲቀጥሉ ብቻ ወልካ ጥሩ ቆይታ ያደረግን ነው ዶክተር ደስ ብሎናል በደጋሚ እስኪ በአሁን ሰዓት ወላይታ ሶዶ እየተመላለሱ በሳምንት ለሁለት ቀን የክምና አገልግሎት ይሰጣሉ ከዛ ባሻገር ሻሸመኔ ፋያ ሆስፒታል እየሰሩ ነው ሌላ ቦታ ተጨማሪ የክምና አገልግሎት የሚሰጡበት ሁለቱ ላይ ነው። በፊት የዛሬ 6 አመት በፊት አዋሳም ሄጄ አንድ ጊዜ ኦፕሬሽን ማድረግበት ጊዜ ነበር። አሁን ትቻለሁ እሱ። ሁለቱ ጋር አሁን? አሁን ሶዶና ሻሸመኔ ብቻ። ጥሩ። እንግዲህ እነዚህ ሁለት ቦታ በሚያገለግሉበት ጊዜ መደበኛ የስራ ቀናቶች አሉ። እሁድን ያርፋሉ ዶክተር እንጠይቆት እስኪ በዚህ አከታይ ባለፉት 5 አመታት ውስጥ እሁድን ሙሉ በሙሉ ባይሆንም ማረፍ ጀምሬያለሁ ከ5 አመት በፊት ግን እሁድ የሚባል ነገር አርፍ ያለውኩ ግን አሁን ከጥቂት ጊዜ ወዲህ ማረፍ ጀምሬያለሁ ባለፉት 5 አመታት ማረፍ ሲባል እሱንም ሆስፒታል ግቢ ነው ማድረው ሄጄ በሽተኞችን ከጎበኘው በኋላ ነው ቸርች ሄጄ መጥቼ ባለኝ ሰዓት እንደገና አርፋለሁ። ምንድነው የሚያዝናናውት በዛ መካከል ማንበብ ሊሆን ይችላል ሌላ ሆስፒታል መድረሱ ቤተክርስቲያን ቸርች መሄዱ አለ ምን ያዝናናውታል እንዶ? መዝናናትን ባል ነገር ከልምድ ጋር ነው የሚሄደው። እኔ ቀደም እንደነገርኩን ከልጅነቴ ጀምሮ በሙሉ ጊዜን በቃ ምንም ሳላስቀር ስለተጠቀምኩኝ የሚያዝናናኝ ነገር እንዲያው ትንሽም ቢሆን መጽሐፍ ማንበብ ነው። መጽሐፍ ማንበብ ነው። የፊልም ፍቅርም ብዙ የለኝም ግን መጽሐፍ ማንበብ ሪላክስ ያደርገኛል። በፊት ትንሽ ሮጥ ነበር አሁን ምሮጥበትን ቦታ ሴኩሪቲ ሆነ የለም። ስለዚህ ያ ስለሆነ እሱንም ቤት ውስጥ ትንሽ ኤክሰርሳይዝ ካልሆነ በስተቀር እሱም አይሆንም። እንግዲህ ያው ከቤተሰብ ጋር መሆኑ ከባለቤቴ ጋር ከልጆቼ ጋር የሚገናኝበት ጊዜ ለእኔ እንዲያው ሪላክሲንግ ታይም ነው። የሚያዝናና ቦታ ጊዜ ነው ማለት ነው። በጣም ጥሩ ዶክተር። እስኪ ወደፊት ምን ያስባሉ የሚለውን ጉዳይ እናንሳ። እድሜ ሳይገድቦት አሁንም ጥሩ ስራ እየሰሩ ነው። በክምና ለበርካቶች ፈውስ ምክንያት እየሆኑ ነው። ከፈጣሪ በታች ቅድመም እንዳነሳ ነውና ምናልባት ወደፊት ከማስተማርና ከክምናው ስራ ውጪ ዶክተር ቀለሙን የታከባቢ ልንጠብቀው እንችላለን ወይ ክምናውንም ማስፋት ሊሆን ይችላል ምን ያስባሉ? ከዚህ አሁን ካቀርኩት ክምና መስክ ውጪ
እንዲያ ወላይታ ላይ ግብርና ስራ ተሻሽሎ ማየት ስለምፈልግ በዚያ አካባቢ ያሰብኩ ነኝ። አንድ ሌላው ከተቻለ እግዚአብሔር እድሜ ከሰጠኝ ጅምር ላይ ያሉ መጻፍቶች አሉኝ እነሱን መጨረስ ነው። ከዚያ በኋላ ያው መሰብሰብ ነው። ቀደም ያሉኝ ፕሮጀክት አዲሱ የህክምና ተቋም ምን ላይ ነው አሁን? እሱ ጅማሬው መሰረት ቁፋሮ ጀምረን መሰረት መሙላት ጀምረን ሰሞኑን ስምንቶ ጉዳይ ነው ያዘን። እና ጀምረናል ጅማሮ ላይ ነው ያለን። ቢበዛ በምን ያክል ጊዜ ሊጠናቀቅ ይችላል? ትልቅ ነው ሰፊ ነውና አንድ 5-6 አመት ይፈጃል ብዬ ነው የማስበው። ሰፊ ነው። ትምህርት ቤቱ ራሱ ብቻውን በጣም ብዙ ህንጻዎች አሉት። ሆስፒታሉ አሁን ጀመርኩት ቢሮ ምናምን ነው። ጥሩ። እንግዲህ ዶክተር ቀለሙ በሙያው ለረጅም ጊዜ ያገልግለዋል ለበርካቶችም አራያ ይሆናሉ። ታዳጊ ዶክተሮች አሉ አሁን ብቅ ይያሉ ያሉ ወላይታና አካባቢው ላይ ያገለግሉ ያሉ ዶክተሮችም ይወጡ ባሉበት ጊዜ ነው የምንገኘውና እንደው ምን ይመክራሉ ከልምድ አንጻር የሚያስተላልፉትም መልእክት ካለ ከህክምናው ጋር በተገናኘ? ሁለት ነጥቦችን ነው መምከር የምፈልገው። ቁጥር 1 ህክምና በመላው ዓለም ንግድ እየሆነ ነው ያለው። ኮመርሻላይዝድ ንግድ እየሆነ ስላለ ያንን በውስጣቸው በውሳኔ መገደብ አለባቸው ብዬ ነው የማምነው። ምክንያቱም ከንግዱ ጋር ከገቢ ጋር ከሮጥን የሰው ፍቅር በውስጣችን አይኖርም። ሁለተኛ ምክሬ የሰው ልጅ ለማገልገል ሁሉ ጊዜ ቁርጥ ውሳኔ ስለሚፈልግ በውሳኔ እረዳለሁ እሸከማለሁ እና ወድጄ ነው የሚሰራው ዋጋ ይከፍላለሁ የሚለው ውሳኔ እንደገና በእያንዳንዱ ሰው አእምሮ መታደስ አለበት ብዬ ነው የማምነው። ያ ካልሆነ ከምንገለገልበት እቃ ጋር እኩል አርጎ ሰው ማየት ሊኖር ይችላል እና እያንዳንዱን ሰው የገቢ ምንጭ አርጎ ማየት ይቻላል። ያ እንዳይሆን ሁሉም ሰው በፍቅር እንዲያገለግል የንግድ ስርዓቱ ወደ ህክምና እንዳይመጣ እያንዳንዱ ሰው መከላከል አለበት ብዬ ነው የማምነው። ጥሩ። እንግዲህ ዶክተር ብዙዎች የርሶ አድናቂዎች በህክምና የተገለገሉ ሰዎች ስለ ቤተሰብ ሁኔታ ማወቅ ይፈልጋሉ። ስለ ልጆች የርሶን ፈለግ የተከተሉ ልጆች እንዳሉ ይነገራልና እንደው እስኪ ስለ ቤተሰብ እናውራ። ምን ያክል ልጆች አሉ? የቴትስ ናቸው? እኔ አራት ልጆች አሉኝ። ሶስት ወንዶችና አንዲት ሴት ልጅ አለች። የመጀመሪያ ልጄ ሐኪም ሆኖ እዚ ክርስቲያን ሆስፒታል ማገልግሎ አሁን አሜሪካን ሀገር ነው የሚኖረው እና ቀጥሎ ሌላም ሐኪም የሆነ ልጅ አለ ስፔሻላይዝ አርጎ አሁን አዲስ አበባ በመንግስት ሆስፒታል ይሰራል። መንግስት ስላስተማረው ማገልግላለን ስፔሻሊስት ነው። ቀዶ ጥገና ተምሮ እንደገና እንደኔ የፕላስቲክ ሰርጀሪ ተምሮ እየሰራ ነው ያለው። በጣም ደስ ይላል። ሌሎቹ አንዱ ኢንጂነር ነው አርክቴክት ነው እሱ አዲስ አበባ ነው ያለው። እንግዲህ የወደፊት እድሉም እንደሚሆን ገና አይታወቅም። ባችለሩን አሁን ቅርብ ጊዜ ነው የጨረሰው አንድ አመት ከምናምን። መልካም። ከልብ ነው የምናመሰግነው። ያጠቃለለን ነው የምንገኘው። እስኪ በመጨረሻ ገናም በዓል አይደል እንኳን ደረሳችሁ የሚሏቸው ወዳጅ ዘመዶች ካሉ እድል እንስጣት። መልካም በዓል ይሁንላችሁ። በማስተዋል ክርስቶስ ኢየሱስ ለምን ተወለደ? እንዴት ተወለደ? አሁን ህፃን ሆኖ ነው ያለው ወይስ እንዴት ባለ መልክ ነው ያለው የሚለውን በማስተዋል በዓሉን እንድታከብሩ እጋብዛችኋለሁ። መልካም በዓል ይሁንላችሁ። ዶክተር ቀለሙ ደስታ እንግዳችን ስለነበሩ አክብረውን ከኛ ጋር ደስ የሚል ቆይታ ስላደረጉ በወላይታ ቴሌቪዥን እና ተመልካቾች ስም ከልብ ለማመስገን እወዳለሁ። እኔም ከልብ አመሰግናችኋለሁ። ያው ብርቱ ስራ እየሰራችሁ ስለሆነ ቀጥሉበት። እናመሰግናለን። እሺ።
የተወደዳችሁ ተመልካቾቻችን ልዩ የባል እንግዳ ሰዓታችንን ነበር ስትከታተሉ የነበረው ከዶክተር ቀለሙ ደስታ ጋር እጅግ በጣም ደስ የሚል ጊዜ ያሳልፈናል ካላችሁ ውድ ጊዜ ለኛ ካፍሎን ቆይታ ስላደረጉ እርሳቸውንም ያመሰግነን እናንተም በያላችሁበት ሆናችሁ ከኛ ጋር ስላሳለፋችሁ ከልብ ከልብ ያመሰግነን በያላችሁበት በዓሉ የሰላም የጤና እንዲሆንላችሁ ተመኘን ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን የበዓል ልዩ እንግዳ መሰናዶን ተመስገን ተስፋዬ ወደ እናንተ አደረስኩኝ ከቀሪ መሰናዶች ጋር ደስ የሚል ጊዜ ተመኘን Asinna bolliyo asinna gennay asinna bolliyo asinna gennay asinna bolliyo